ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን ተጀምሯል። አብርሃም መኳንንት ነኝ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአዲሱ የኬንያ የውጭ ጉዳይና የዲያስፖራ ጉዳዮች ሚኒስትር ጋር በካርቱም ተወያዩ። በሱዳን እየተካሄደ ካለው የኢጋድ ስብሰባ ጎን ለጎን ሚኒስትሮቹ ባደረጉት ውይይት የሁለትዮሽና የባለብዙ ወገን ወዳጅነትን ለማጠናከር ተስማምተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኬንያ የሰላም ሂደቱ እንዲሳካ እንደ ሀገርና በቀድሞ ፕሬዝዳንት ኡሁሩ ኬንያታ ላደረገችው አስተዋጽኦም አመስግነው ለስምምነቱ ተፈጻሚነት መንግስት ቁርጠኛ ነው ብለዋል። የኬንያ የውጭ ጉዳይ ሚኒስትሩ ኤልፍሬድ በበኩላቸው ኬንያ ከኢትዮጵያ ላላት ወዳጅነት የተለየ ቦታ እንደምትሰጥና በሰላም ሂደቱ የነበራት ሚና የዚህ ማሳያ እንደሆነ ተናግረዋል። ሁለቱ ሀገራት በኢኮኖሚ መስክ በተለይ በንግድና ኢንቨስትመንት መስኮች የተሻለ ትብብር መፍጠር እንደሚችሉም መጥቀሳቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያመለክታል። በትግራይ ክልል ከ45000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆነ የሰብአዊ እርዳታ መሰራጨቱን የአደጋ ስጋት ስራ አመራር ኮሚሽን ገለጸ። በክልሉ ችግር ውስጥ ለሚገኙ ዜጎች ከ45000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆነ የሰብአዊ እርዳታ እንዲሁም 839 ሜትሪክ ቶን በላይ መድኃኒት መሰራጨቱን ነው ኮሚሽኑ የገለጸው። የኮሚሽኑ የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ለፋና ብሮድካስቲንግ ኮርፖሬት እንዳሉት በክልሉ ችግር ውስጥ ለሚገኙ ዜጎች የሚከናወነው ያልተገደበ የሰብአዊ ድጋፍ አቅርቦ ተጠናክሮ ቀጥሏል ነው ያሉት። በዚህም መሰረት እስከ ህዳር 20 ቀን 2015 ዓ.ም በክልሉ በ1017 ተሽከርካሪዎች ወደ 40063 ሜትሪክ ቶን በላይ የሰብአዊ እርዳታ ምግብና አልሚ ምግብ መሰራጨቱን ገልጿል። በተጨማሪም በ25 ተሽከርካሪዎች 839.76 ሜትሪክ ቶን መድኃኒትና በ115 ተሽከርካሪዎች ከ4254 በላይ ሜትሪክ ቶን ምግብ ነክ ያልሆኑ እቃዎች ለተጎጆች መሰራጨታቸውን ጠቁመዋል። በኢትዮጵያ ያለውን የሰላም ችግር ከመሰረቱ ለመቅረፍ ሁሉም ሰው በሀገራዊ ምክክር ኮሚሽን ላይ ብቻ አይኑን ከመጣል መውጣት አለበት ሲል ዓለም አቀፉ ኢንተርፒስ ተቋም ገለጸ። ተቋሙ ይህን ሲልም የሚፈለገውን ውጤት ለማምጣት ሁሉም የድርሻውን እንዲወጣ በመጠየቅ ነው። በሀገሪቱ ሰላም ላይ እንሰራለን የሚሉ ተቋማት ቁጥር አነስተኛ እንዳልሆነ የሚነገር ቢሆንም በውጤታማነታቸው ላይ ግን ስሞታ ይሰማል። ኢንተርፒስ የተሰኘው ዓለም አቀፍ ተቋምም በኢትዮጵያ ተግባራዊ እያደረገ ባለው ፕሮግራሙ የዘላቂ ሰላም ግንባታ ላይ ስራዎችን እየሰራ እንደሚገኝ ገልጿል። ከተግባራቱ ውስጥም በፖሊስና በህብረተሰብ መካከል ትብብር እንዲሁም መተማመን እንዲኖር ለማድረግ የሚያስችል ስራም በአዲስ አበባ በተለዩ ቦታዎች ተግባራዊ ሲደረግ መቆየቱን የተቋሙ የኢትዮጵያ አማካሪ ሚናስ ፍሳ ለአሃዱ ገልጿል። አማካሪው እንዳሉን ያሉ ችግሮች በሙሉ በምክክር ኮሚሽኑ ስራዎች ይፈታሉ ብሎ ማለቱ ውጤት የሚያስገኝ ባለመሆኑ ሁሉም ዜጋም የራሱን ድርሻ ሊወጣ ይገባል ነው ያሉት። ተቋሙ ለዘላቂ ሰላም ግንባታ የሚያግዙ ስራዎችን ያከናወነ መሆኑን ጠቅሰው እስካሁን በደቡብ በሲዳማና በደቡብ ምዕራብ ኢትዮጵያ ክልሎች መረጃዎችን የማሰባሰብ ስራ ተሰርቷል ነው ያሉት። በሁለት ሳምንታት ጊዜ ውስጥም የግኝት ውጤት ይፋ እንደሚደረግ ገልጸው በጠቅላላው ግን የግኝት ውጤት የህብረተሰቡን ድምጽ ያሰማ እንደሆነ መናገር ይቻላል ነው ያሉት። ሰላም ላይ እንሰራለን የሚሉ ተቋማት በኢትዮጵያ ያላቸው ሚና ምንም አይደለም ብሎ መናገር አይቻልም ነው ያሉት። ይህ ማለት ግን በተቋማት ላይ የሚነሱ ጥያቄዎች የሉም ማለት እንዳልሆነ መታወቅ አለበት ብለዋል። መነሻቸውን ከደቡብ ሱዳን የሚያደርጉት የሙርሌ ታጣቂዎች በየጊዜው የሚፈጽሙት ጥቃት አሳሳቢ ደረጃ ላይ መድረሱን የጋምቤላ ክልል አስታወቀ። ከደቡብ ሱዳን ተሻግረው የሚገቡ የሙርሌ ጎሳ ታጣቂዎች በየጊዜው በክልሉ የሚፈጽሙት ጥቃት አሳሳቢ ደረጃ ላይ ደርሷል ነው ያለው። አሁን ታጣቂዎቹ የሚያደርሱት ጥቃት መቀጠሉንና በኢትዮጵያና በደቡብ ሱዳን መሪዎች መካከል ሰፊ የዲፕሎማሲ ስራ እንደሚጠበቅ የክልሉ የሰላም ምክር ቤት ገልጿል። በክልሉ 5 ወረዳ ዎች የሚፈጸመው ጥቃት ተደጋጋሚ መሆኑን ተከትሎ የክልሉ መንግስት ሰፊ ስራዎችን እየሰራ ቢሆንም አሁንም በቂ ያለመሆኑንና ዘርፈ ብዙ የዲፕሎማሲ ስራዎች እንደሚጠበቁ ተነግሯል። የፈረንሳይ መንግስት ለደሴ ሪፈራል ሆስፒታል 9 ሚሊዮን ብር የሚያወጣ የህክምና ቁሳቁስ ድጋፍ አበረከተ። በኢትዮጵያ የፈረንሳይ ኤምባሲ ለደሴ ሪፈራል ሆስፒታል 9 ሚሊዮን ብር የሚያወጣ የህክምና ቁሳቁስ ድጋፍ ነው ያደረገው። በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሪሾ እንዲሁም የተለያዩ ሚኒስትሮች ለስራ ጉብኝት ደሴ ከተማ ገብተዋል። አምባሳደር ሬሚ ለደሴ ሪፈራል ሆስፒታል 9 ሚሊዮን ብር የሚያወጣ የህክምና ቁሳቁስ ድጋፍ አስረክቧል። በሌላ በኩል የደሴ ሪፈራል ሆስፒታልን መልሶ መገንባት የሚያስችል አዲስ ፕሮጀክት ይፋ መደረጉም ተነግሯል።
የሰላም ስምምነቱ አዲስ ተስፋና ደስታን እንደፈጠረላቸው የጽዮን ማርያም ክብረ በዓል ታዳሚዎች ገልጿል። አመታዊው የጽዮን ማርያም ክብረ በዓል በርዕሰ አድባራት ወገዳማት አክሱም ጽዮን በድምቀት ተከብሯል። በክብረ በዓሉ ላይ የአክሱም እንዲሁም የሰሜን ምዕራብ ሀገረ ስብከት ጳጳሳትና በርካታ ምዕመናን ተገኝተው አክብረውታል። የበዓሉ ተሳታፊዎች በሰጡት አስተያየት በሀገሪቱ በነበረው ጦርነት ምክንያት ያለፉትን የጽዮን ክብረ በዓላት እንደከዚህ ቀደሙ ህዝበ ክርስቲያኑ በብዛት ተገኝቶ ባያከብረውም አሁን ላይ የተደረሰው የሰላም ስምምነት አዲስ ተስፋና ደስታን የፈጠረ ሆኗል ብለዋል። በሚቀጥለው ዓመት ከአራቱም የኢትዮጵያ ማዕዘናት በሚሳተፉ የበዓሉ አክባሪዎች እንዲሁም በውጭ ቱሪስቶች ታጅበው ይከበራል ሲሉ ተስፋቸውን ገልጿል ሲል የዘገበው ኢብኮ ነው። በፌደራል መንግስትና በህዋት መካከለ የተደረሰው የሰላም ስምምነት ስኬታማ እንዲሆን የድርሻቸውን ለመወጣት መዘጋጀታቸውን የአማራ ክልል ምክር ቤት አባላት ገለጹ። ባለፉት 2 አመታት በክልሉ ተከስቶ በነበረው ጦርነት ሰባዊና ቁሳዊ ውድመት በመድረሱ ዜጎች ለስደትና ለከፋ ችግር እንዲጋለጡ ማድረጉን አስተውሏል። የነበረው ችግር ታልፎ አሁን ሰላም መምጣቱ የሚደገፍ መሆኑን አንስተው የተደረሰው የሰላም ስምምነት ከዳር እንዲደርስና በትክክል ታች ድረስ እንዲተገበር የድርሻ ቸውን ለመወጣት ዝግጁ መሆናቸውን ገልጸዋል። ተደረሰው ሰላም ስምምነት ወደ መሬት እንዲወርድና ህዝባችን በሰላም እንዲኖር ወደ ልማቱ እንዲመለስ የወደው መሰረተ ልማቶች እንዲጠገኑ ህብረተሰቡን የማነሳሳት ህብረተሰቡን የማገዝና እንደ ምክር ቤት አባል ደግሞ መወጣት የሚገባን ሚናችን እንድንወጣ ሁላችንም ኃላፊነት እንዳለብን አምናለሁ። ይህን ስራ በመስራት በኩል እንግዲህ እኔም የተጣለብኝን ኃላፊነት ለመወጣት ዝግጁ ነኝ። የህዝቡ ሰላም በዘላቂነት እንዲረጋገጥና ወደ ልማቱ እንዲመለስም የወደሙ መሰረተ ልማቶች መልሰው እንዲገነቡና ቤት ንብረታቸው የወደመባቸው ዜጎች በዘላቂነት እንዲቋቋሙ የአቅማቸውን እንደሚሰሩም ገልጿል። የተጎዱ አካባቢዎች ተመልሰው እንዲቋቋሙ መሰረተ ልማቶች እንዲገነቡ እንዲስተካከሉ ማድረግ በኩል ሁሉም አካባቢ ርብርብ እንዲያደርግ ህብረተሰቡን በመቀስቀስ በኩል ሀብት ማሰባሰብ በኩል መወጣት የሚገባን ኃላፊነት መወጣት እንዳለብን አምናለሁ። ይህን ለማድረግም ደግሞ እኔም ዝግጁ ነኝ። በመንግስት የተደረሰው የሰላም ስምምነት በትክክል እንዲተገበር ህብረተሰቡ ስለ ሰላሙ በቂ ግንዛቤ እንዲኖረው የምክር ቤት አባላት በየተመረጡበት አካባቢ ህዝቡን የማወያየትና የማስገንዘብ ስራ እየሰሩ እንደሚገኝም ገልጸዋል። እኛን አካባቢ ትልቁ የችግሩ ገፈት ቀማሽ ሆነን ነው የከረምነውና የሰላም እጦትን ከምንም ጊዜ በላይ እኛ በደንብ እናቀዋለን፣ በደንብ ተገንዝበናል፣ ተረድተናል፣ በደንብ እናቀዋለን። አሁን ደግሞ አገራችን ሰላሟን ለማስከበር በተደረገው የስምምነት መሰረት በእኛ በኩል በበጎ ነው የወሰድነው። ማህበረሰቡ የራሱን ሰላም ራሱ መጠበቅ እንዳለበት፣ ካጉል ነገሮች መውጣት እንዳለበትና ለሰላም ሁሉም ሰው ዘብ መቆም እንዳለበት ነው የተረዳው ማህበረሰቡ። እኛም እንደ ምክር ቤት አባል ይሄን ማስረዳት ማስገንዘብና በተየተመረጥንበት አካባቢ የሚመለከተው ከወጣቱ ጀምሮ እስከ አዛውንቱ ድረስ ማህበረሰቡ ማወያየት ይጠበቅብናል ብለን ነው የወሰነው። በጦርነቱ የተጎዳውን ማህበረሰብ የመለየት ስራም ቤት ንብረት የወደመባቸው ወገኖች መልሰው እንዲቋቋሙ ለማድረግ እየሰሩ መሆናቸውን አመላክተዋል። ጦርነት ምን ያክል አስከፊ እንደሆነ፣ ምን ያክል ህዝባችን እንደጎዳ በማስረዳት ሰላም ከሁሉም ነገር አስፈላጊ በመሆኑ ሰላም እንዲመጣ መጀመሪያ ላይ ታች ላለው ህብረተሰብ ሁሉ የሰላምን ጥቅም በማስረዳት ህብረተሰባችን ለሰላም ያለውን እጅ እንዲዘረጋ የማስረዳት ስራ እንሰራለን። የኬንያ ሚኒስቴሮች በድርቅ ለተጎዱ የአገሬው ሰዎች እንዲሆን የአንድ ወር ደመወዛቸውን ለመስጠት ወስነው አልተባለም። ሚኒስቴሮቹ ይህን በማድረግ በድርቅ ጉዳት ከደረሰባቸው ዜጎቻቸው ጎን ለመሰለፍ ያደረጉት ስለመሆኑም ተነግሯል። ከሀገሪቱ ፕሬዝዳንታዊ ጽህፈት ቤት የወጣው መግለጫ እንደሚያሳየው ሁሉም ካቢኔዎች ድጋፉን ለማድረግ መወሰናቸውን ነው። ፕሬዝዳንት ዊሊያም ሩቶና ካቢኔያቸው በጠቅላላው 22.9 ሚሊዮን ሺሊንግ ለመሰብሰብ አቅደዋል ነው የተባለው። አገሪቱ በፈንድሬዚንግ አማካኝ ግንኙነት 10 ቢሊዮን የኬንያ ሺሊንግ ለመሰብሰብ አቅዳ እየሰራች ነው ተብሏል። በዚህው ድጋፍ መልክ የተሰበሰበው ገንዘብም ምግቦችንና ሌሎች መሰረታዊ ነገሮችን ለተጎጂዎች ለማቅረብ የታለመ ነው ተብሏል። በሚሊዮኖች የሚቆጠሩ ኬንያውያን በአሁኑ ሰዓት በከፋ የምግብ እጥረት ሳቢያ እየተጎዱ መሆኑ ተሰምቷል። ባለፈው ሳምንት የሀገሪቱ መንግስት በድርቅ ሳቢያ የተጎዱ ዜጎችን ለመደገፍ ዜጎች በሞባይል ስልካቸው ገንዘብ እንዲለግሱ ጥሪ ማቅረቡም ይታወሳል።
የታሊባን ወታደራዊ ቡድን አጥፍቶ ጠፊ ባፈነዳው ቦምብ ሳቢያ 3 ሰዎች ሲገደሉ ከ28 በላይ የሚሆኑ ሰዎች ደግሞ እንዲቆስሉ ሆኗል ተማለም። ይሄው ፍንዳታ በፓኪስታን ምራባይ ከተማ በሚገኝ የፖሊስ ፓትሮል ተሽከርካሪ ላይ ያነጣጠረ እንደነበረም ታውቋል። ቁስለኛ ከሆኑ ሰዎች ውስጥም ከ15 በላይ የሚሆኑት የፖሊስ አባላት መሆናቸው ነው የተነገረው። ፍንዳታው የታሊባን ኃይልና መንግስት የተኩስ ማቆም ስምምነት ካደረጉ ወዲህ ዳግም በታሊባን ታጣቂ ኃይሎች የተቀነባበረ መሆኑ ተገልጿል። በዚህው የፓትሮል መኪና ላይ የነበሩና የጥቃቱ ሰለባ የሆኑት የጸጥታ ኃይሎች የፖሊዮ ክትባት ለሚሰጡ ባለሙያዎች ጥበቃ ያደረጉ ባሉበት ወቅት ያጋጠመ ክስተት እንደሆነ ተዘግቧል። ውድ ቤተሰቦቻችን አንኳር ዘገባዎቻችን በዚሁ ተጠናቀዋል። አብርሃም ኳንንት ነበርኩኝ። ጤና ይስጥልን።